ሰዎች አንድ ላይ ይታለ ስራ ይዘመተናል አንድነታችንና ኢትዮጵያዊነታችን ይገልጻል በእናስባለን እንደምትወ ተስፋ እናደርጋለን Toast
toast to the ones that we lost on the way. Cause the drinks bring back all the memories, and the memories bring back memories, bring back you. Dip, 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 dip. ስራችንን ኮድዳችሁልን ላይክ እና ሼር በማድረግ አግዙን። ነው ሀገርህ ከነዚህ ቁራጮች ምንስ ነው የሚገልጽህ በእነዚህ ክፋዮች ያንተ ታሪክ የታል አባትህ የሰጠህ ለልጄ ነገ ብሎ ደሚያፈሰሰልህ አንተን አራስ ሆና ያንጊዜ እናትህ ላንተ ቀና ሰባ ስትሰንቅ ለአባትህ ያንተን ናፍቆት እንኳን ባግባቡ ሳይጨርስ የወጣው ጦር ሜዳ ሊሞት ደሙን ሊያፈስ ንገረኝ ራስህ እኔ ልጠይቅህ ያን ታሪክ የሰራው እንዲበራቀነ ለነዚህ ቁራጭ ነው ወይስ ለምንድን ነው ስታይ ለማይገባህ የተጻፈባቸው በላ ነገረኛ ምን ታሪክ አለበት የሃምባሻ መሳይ ሳይኖረው አንድነት እስኪ ነገረኛ ምንስ ትርጉም አለው እንዴ ይብትን ታሪክ ፈራሽ ማንነት ነው ይልቅ ይሄ ቁራጭ ትርጉም የሚኖረው ማንነትህ እንኳን የራስህ ሚሆነው የተሰራን ታሪክ አይደል ስትበት ነው እነዚህን ቁራጮች ስትገጥማቸው ነው ያኔ ታውቀዋለህ ብዙም ሳትማክን አባትህ የሞተው ለኢትዮጵያ እንደሆነ